የኦሮሚያ ክልል ምክር ቤት ይካቲት 2 ቀን 2015 ዓ ምት ያሳለፈው ውሳኔ አዲስ የከተሞች አደረጃጀት ይፋ ያደረገበት እንደዚሁም የምስራቅ ቦረና ዞን 21 ዞን ሆኖ መደራጀቱን ያስታወቀበት ነው የምስራቅ ቦረና ዞን ዋና ከተማ ነገሌ ቦረና ሆኖ በባለ ዞን ከሚገኙ ወረዶች በተጨማሪ ከቦረና ዞን ሞያሌ ወረዳን ሞያሌ ከተማን ጉቺ ወረዳን ና ወቻሌ ወረዳን ከጉጂ ዞን ደግሞ ሊበን ወረዳን ጉሚ እድሌ ወረዳን ና ነገሌ ቦረና ከተማን እንደዚሁም የሳሌ ዞን መደወላቡ ወረዳን ኦቦርሶ ወረዳን ና ሀረና ቡልቅ ወረዳን በመጨመር እንድደራጅ መደረጉን ነው የክልሉ መንግስት ያስታወቀው በዚህ የክልሉ መንግስት ውሳኔ የተከፉ የወረዳዎች ዞኖች ነዋሪዎች ተቃውሞ ማሰማት ከጀመሩ ዛሬ አራተኛ ቀናቸው መሆኑን ያነጋገርናቸው ሰዎች ተናግረዋል ስማቸው እንዲገለጽ ያልፈቀዱ አንድ የባሌ ዞን መደወላቡ ወረዳ ነዋሪ ተከታዩም ብለዋል በባሌ ዞን የመዳውላቡ አካባቢ ነዋሪ ነኝ ይህን ነገር ድንገት ነው የሰማ ነው መዳውላቡ በባሌ ዞን ታሪካዊ ቦታ ነች ባሌ ከመዳውላቡ ውጭ ባዶ ናት የነዋቆ ጉቱ የትውልድ ቦታ ነች በኦሮሞ ህዝብ ትግል ውስጥ ወሳኝ ቦታ ናት አሁን ሆን ተብሎ እየተደረገ ያለው አደረጃጀት በአንድ ህዝብ መካከል ችግር የሚፈጥር ነው ለመልካም አስተዳደር አሊያም ለልማት ታስቦ ቢሆን ኖሮ ህዝቡን አወያይተው በማሳመን ሊያደርጉት ይገባ ነበር አሁን አወቃቀሩ ተወሰነ እንጂ ህዝቡ አልተቀበለውም ለዚህ ነው ድምጻችንን እያሰማን ያለ ነው የጉጂ ዞን ነዋሪ መሆናቸውን የጠቀሱት ስማቸው እንዳይጠቀስ የጠየቁ አስተያየት ሰጪም የጉዳዩ ባለቤት ሳይማከርበት መወሰኑ ተቀባይነት የለውም በማለት የጉጂ ዞን ነዋሪዎች ድምጻቸውን እያሰሙ ነው ብለዋል እኛ እንደሰማ ነው ከባሌ ዞን ከጉጂ ዞን እና በቦረና ስር ካሉ ወረዳዎች አውጣተው ራሱን የቻለ ዞን እንደሚመሰርቱ ነው እንደዛ ብለው ነው ያወጁት ነገር ግን ይህ የሚሆነው በምን ምክንያት እንደሆነ አይታወቅም የህዝቡ ጥያቄም አይደለም ምንም ይፋ የተደረገ ነገር የለም ግራ የሚያጋባው ነገር ደግሞ ህዝቡን ሳያወያዩ የአንድን ዞን ዋና ከተማ አንስተው የሌላ ዞን ዋና ከተማ ሆኗል ብለው በሚዲያ ማወጃቸው ነው በዚህ ምክንያት ህዝቡ ተቆጥቶ በተለያዩ የጉጂ ዞን ወረዳዎች ሰልፍ እያካሄደ ነው ህዝቡ ባነሳው ቅሬታ ላይ ከኦሮሚያ ክልል ባለስልጣናት መልስ ለማግኘት ያደረግነው ጥረት ለጊዜው አልተሳካም ነገር ግን ከተሞችን ከማዋቀር ጋር ተያይዞ የጠየቅ ናቸው የኦሮሚያ ክልል የከተማ ልማት ቢሮ ኃላፊ አቶ መሐመድ ጉዬ የከተሞችን እኩል ተጠቃምነት ለማረጋገጥ ነው ስሉ ለአሜሪካ ድምጽ ገልጸዋል ከተሞቻችን ባላቸው አቅም ተደጋግፈው ማደግ ስላለባቸው አንድ ላይ ማጣመር አስፈላጊ ሆኖ ስለተገኘ ነው ከተሞቻችን የኢኮኖሚ የኢንቨስትመንት የንግድ የቴክኖሎጂና ኢንተርፕራይዞች ማዕከል እንዲሆኑ አንዱ አንዱን ደግፎ ማደግ አለባቸው እንደ ኦሮሚያ ብዙ ከተሞች አሉን 736 ናቸው አሁን ያሉን ከተሞች ነገር ግን እንደ ብዛታቸው ተወዳዳሪ ከተሞች የሉንም ስለዚህ ተወዳዳሪ የሆኑ ከተሞችን ለመፍጠር በአንድ አካባቢ የሚገኙ ከተሞችን አንድ ላይ እንዲሆኑ ማድረግ አስፈላጊ ነው ህብረተሰቡም ከተሞቹ ሲዋሃዱ እኩል ተጠቃሚ ይሆናል ምክንያቱም በመሰረተ ልማቶች ዝርጋታ ላይ ብዙ ለውጦች ይኖራሉ የኦሮሚያ ብሔራዊ ክልላዊ መንግስት የክልሉን ህዝብ ኑሮና ተጠቃሚነትን በመሰረታዊነት ለማሻሻል የሚያስችሉ ፈጣን ዘላቂና ሰፊ መሰረት ያለው ልማት ለማረጋገጥ አጎራባሽ ከተሞችን በአንድ ላይ እንድደራጁ ተደርጓል ያሉት አቶ መሐመድ ይህ ደግሞ በጥናት ላይ የተመሰረተ ነው ብለዋል እነዚህን ከተሞች ማዋሃድ የህዝቡ ፍላጎት ነው የኦሮሚያ ክልል መንግስት ደግሞ ለማስተዳደር በሚያመቸው ወይም ከተሞችን በትክክልና በስርዓት ለማስተዳደር በሚያስችል መልኩ ስርዓት የመዘርጋትም ሆነ የማስተዳደር ስልጣን አለው ይህ አሰራር በዋነኝነት ለህዝቡ ጥቅም ሲባል የሚደረግ ነው የኦሮሚያ ክልል ይፋ ባደረገው የአዲስ ዞን ና የከተሞች አደረጃጀት ጉዳይ ላይ ሰሞኑን ቀጣይ ዘገባ ይዘን እንቀርባለን ለአሜሪካ ድምፅ ዳምጠው ከአዲስ አበባ